ወደ ጌታ እራት በመንመጣበት ጊዜ ሁለት አቲቱዶች አሉ በያስባለው በእግዚአብሔር ቤት ውስጥ ያው ተደጋግሞ የምጻፈው ሳይገባው ይሄንን እንጀራ ይበላ ይሄንንም ደግሞ ጽዋ ይመጣ የሚል ማስጠንቀቂያም ስላለ ሁለት አቲቱድ ይኖረናል። አንዳንድ ጊዜ እኛን የሚመስለው ይሄ ፈሪሳዊው ሰው ነው። ፈሪሳዊው ሰው የቤት ሰው ነው። የሚደረገው ነገር ያውቃል። ነገር ግን እንደ እግዚአብሔር ቃል አይደለም የሚወጣው የሚገባው። ስለዚህ የጌታ እራት በሚወስድበት ጊዜ በቃ ይሄ የተለመደ ነው። ወደ ጌታ ከመጣን ስንት ጊዜያችን ነው? ብዙ አመት ሆነናል። በእነዚህ ብዙ አመታት መካከል ምን ያህል ጊዜ ጌታ እራት ወስደናል? ስለዚህ ከነዛ ብዙ ቀናት ዛሬም አንዱ ነው። ስለዚህ ዝም ብለን ፓርቲስፔት እናደርጋለን። ከጽዋውም እንጠጣለን፣ ከብስቱም እንበላለን። ምንም የተለወጠ ነገር የለም። ያው እናውቃለን፣ በአፍ አንናገርም፣ ግን ያው አመጣጣችን ይወስነዋል። ስለዚህ በእንደዚህ አይነት መንገድ እንዳንመጣ የዛሬው ምናልባት ትምህርት ይረዳናል ብዬ አስባለሁ። ሁለተኛው ሰውዬ ደግሞ ቀራጩ ነው። ብዙ ሰዎች የማይወስዱ አሉ የጌታን እራት። እኔ መቼውም ቢሆን ነጽቼ፣ እኔ መቼውም ቢሆን እንደው ተቀድሼ ይህንን ህብስትና ጽዋ ልወስድ አልችልም፣ ስለዚህ እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ ነኝ፣ አይገባኝም ብለን የምንሸሽ ብዙ ሰዎች አለን። እዚህ ላለነውም ቤት ላለነውም በየትኛውም በቀጥታ ስርጭት ለሚከታተሉትም ሁሉ ነው የምናገረው እግዚአብሔር ቃል ስለሆነ። ነገር ግን ይሄ የጌታ እራት ሁለቱንም ሚዛን የሚያስጠብቀን ነገር ነው። አንደኛ የራሳችን ጽድቅ እንደሌለ፣ ይሄ ፈሪሳዊ የምንመጻደቀው በራሱ ነው እንጂ እግዚአብሔር በክርስቶስ ኢየሱስ በሰጠን ጽድቅ አይደለም። በእግዚአብሔር ጽድቅ ሳይሆን የራሱ ጽድቅ ያቆመ ሰው ነው። ይህም ሰውዬ ደግሞ እግዚአብሔር ካጸደቀው ተመስገን ማለት መቻላል። ኃጢአተኛ ነበርኩኝ፣ አሁን ግን እግዚአብሔር ከወደደኝ ፍቅሩ ከገባኝ እግዚአብሔርን አመሰግናለሁ የሚል ሳይሆን እኔማ የሚል ሰው ነው። ስለዚህ እኛም ወደ ጌታም ስንመጣ ጠላት ያው ይከሰናል። አንዳንዴ ባለፈው ነገር ብዙ እንከሰሳለን። ከዚህ የተነሳ በሚቀጥለው ደግሞ እያልን ከዚህ ነገር ለመሸሽ እንሞክራለን። ይሄ ግን የበረከት እራት ስለሆነ ምንድን ነው የዚህ እራት ትርጉሙ የሚለውን አንድ አምስት ነገሮችን ላሳያችሁ፣ ከዛ በኋላ አብረን እንወስዳለን። አንደኛ ይሄ ጊዜ የሚገርማችሁ አንድነታችንን በክርስቶስ ያለን አንድነታችንን የምናስብበት ሰዓት ነው። ሁሌም ቢሆን በክርስቶስ አንድ ነን ነው የምንለው። እውነት ነው፣ አንድነታችን በክርስቶስ ኢየሱስ ነው። ግን ደግሞም ጌታ ይህንን በተጨባጭ የምናስብበት ስርዓት አድርጎልናል። ጌታ ኢየሱስ ክርስቶስ በቤተ ክርስቲያን ላይ ብዙ ቀንበር፣ ብዙ ጫና፣ ብዙ ስርዓት አላበዛም። ነገር ግን የጌታ እራት ሁል ጊዜ ዘወትር እንድንወስድ ያዘናል። እንደገና ደግሞ ያመኑት ሰዎች በውሃ ጥምቀት ጌትነቱን እንዲመሰክሩ ያዘናል። ሂዱ አይዛብን አስተምሩ፣ ከዛ በኋላ በአብ ወልድ በመንፈስ ቅዱስ ስም አጥምቃችሁ እያስተማራችሁ ደቀ መዛሙርት አድርጓቸው ላል። ስለዚህ ፓብሊክሊ እንጠመቃለን ማለት ነው። የጌታ እራት ደግሞ አንደኛው ነው ዛሬ ልንወስድ የተዘጋጀንበት። ሁል ጊዜም ቢሆን እንግዲህ የኮሮና ሲዝን ስለሆነ ነው እንጂ ተሰብስበን የምንወስደው ነው። ተሰብስበን አንድ ላይ በአንድነት ተጠባብቀን የምንወስደው ገበታ ነው። ይሄ ገበታ ቁጥር 17 ላይ ነገር ግን በምትሰበሰቡበት ጊዜ ይላል። ስለዚህ በቃ መሰብሰብ አለብን፣ ለዚህ እራት መሰብሰብ አለብን። ሰው በግሉ ቤቱ የሚወስደው አይደለም፣ በጋራ የምንወስደው ነው። ቤትም ያሉት ደግሞ እንደ ቤተሰብ ተሰብስበው የሚወስዱት ነው። ስለዚህ አሁን ካለው ሁኔታ የተነሳ በትክክል ሁላችንም በዚህ ህንፃ ውስጥ ተገኝተን መውሰድ ባንችልም መንፈሳችን የተጠበቀ መሆን አለበት የሚለውን ሀሳብ እንድትይዙልኝ ነው የምፈልገው። ስለዚህ ነገር ግን በምትሰበሰቡ ጊዜ ለምከፋ እንጂ ለምሻል ስላልሆነ ይህንን ትእዛዝ ሲሰጥ የማመሰግናችሁ አይደለሁም። ተከፋፍላችሁ ነው የምትወስዱት፣ ልዩነት በመካከላችሁ እያለ ነው የምትወስዱት። በዚህ ነገር ላመስግናችሁ ይላል ምዕራፍ 11 ቁጥር 33 ወንድሞች ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። አንድ ላይ ነው የሚወሰደው እና ተጠባበቁ። ይሄ በአካል የምንገልጸው መጠባበቅ በመንፈሳችን ከምንጠባበቀው መጠባበቅ የተነሳ እንደሆነ አስቡ። እንግዲህ ይሄ የተጻፈው አንደኛ ቆሮንቶስ ምዕራፍ 11 ላይ ነው። ምዕራፉ መጽሐፉ እንዳለ አውዱን ትልቁን አውድ ካያችሁ በዛ ቤተ ክርስቲያን ውስጥ ትልቅ ችግር አለ። ችግራቸው ምንድን ነው? የመከፋፈል ችግር ነው። ሁሉንም መናገር ባንችልም እንኳን ገና ሲጀምር ምዕራፍ 1 ቁጥር 4 ላይ አንዱ
እኔ የጳውሎስ ነኝ ይላል። ሌላው እኔ የአጵሎስ ነኝ ይላል። ሌላው ደግሞ እኔ የኬፋ ነኝ ይላል። ሌላው ደግሞ አልፎ ተርፎ እኔ የኢየሱስ ነኝ ይላል። ሐዋርያው ጳውሎስ ይህንን ከሰማ በኋላ እነዚህን የቆሮንቶስ ቤተ ክርስቲያን ሰዎች አንድነታቸውን ሴሌብሬት እንዲያደርጉ፣ አንድነታቸውን እንዲያውቁ፣ በፍጹም በትንሹ በትልቁ መከፋፈል እንደሌለባቸው ያሳስባቸዋል። አንዱ እኔ ጳውሎስ ነኝ፣ ሁለተኛው እኔ አጵሎስ ነኝ። እኔ ተከልኩ፣ አጵሎስ አጠጣ፣ አሳዳጊው እኮ ግን እግዚአብሔር ነው ይላል። ክብር ሁሉ ለጌታ ይሁን። ይገርማቸዋል። ይወርድና እናንተ የእግዚአብሔር እርሻ እኮ ናችሁ፣ እናንተ የእግዚአብሔር ህንፃ ናችሁ። ሰው ሁሉ ይመጣና ትንሽ ትንሽ ነገር ህንፃው እንዲያምር ሊሰራ ይችላል፣ ግን ህንፃውን የሚያሳድግ እግዚአብሔር ነው። እርሻውን የሚያበዛ ፍሬያማ የሚያደርግ እግዚአብሔር ነው። ስለዚህ ያው ልዩነቱን ትታችሁ በክርስቶስ ያላችሁን አንድነት አስቡ ይላል። ምዕራፍ 8 ላይ ደግሞ በሚበላና በሚጠጣ ሲለያዩ እንመለከታለን። ምዕራፍ 12 ላይ ደግሞ በጸጋ ስጦታ፣ እኔ እንዲህ አይነት ጸጋ ስጦታ አለኝ፣ እኔ እንዲህ አይነት አለኝ እያሉ በዛ መካከል ትልቅ ፉክክር ስለነበረ ሐዋርያው ጳውሎስ ምዕራፍ 12 ሲያልቅ እንደዚህ ይላል። ደግሞ እስቲ ልዩነቱን ተውና ከሁሉ የሚበልጠውን መንገድ ላሳያችሁ ይልና አንደኛ ቆሮንቶስ ምዕራፍ 13 ይመጣል። የፍቅር መጽሐፍ ይመጣል። የአንድነት መጽሐፍ ይመጣል። የሚበልጠውን ነገር እኔ ላሳያችሁ ይላል። ያቺ ቤተ ክርስቲያን እንግዲህ ይውላችሁ፣ በአገልጋዮች የነበረ ልዩነት፣ በምግብ የቀጠለ ልዩነት፣ በጸጋ ስጦታ የነበረውን ልዩነት አሁን ወደ ጌታ እራት ደግሞ ይዘው ሲመጡ እንመለከታለን። ያን ጊዜ የጌታ እራት አሁን ዛሬ እኛ ዲስትሪቢዩት እንዳደረግ ነው እንደተከፋፈል ነው በትንሽ ዕቃ ሳይሆን እራት ቀርቦ አንድ ላይ ነበር የሚበሉት። ሁሉም ደግሞ ያለው የበለጠ ደግሞ ያላቸው ሰዎች እዛ ያለውን ሳይሆን የተሻለውን የራሳቸውን ይዞ ይመጡ ነበር። አይጠባበቁም ነበር። ይሄ እኮ የአንድነት መግለጫ ነው። እናንተ እኮ አንድ ናችሁ፣ ተጠባብቃችሁ ነው። አላመሰግናችሁም። በልዩነት የሚወሰድ አይደለም። ስለዚህ ምን ለማለት ፈልገ ነው ፓስተር ብትሉ፣ ቅዱሳን ወንድሞችና እህቶች ሆይ በያለንበት እኛ የጌታ ነን፣ የአንድ አባት ልጆች ነን። ይሄንን ስንወስድ በዛ መንፈስ ነው መውሰድ ያለብን። በተከፋፈለ ዓለም ውስጥ ነው የምንኖረው። ሐዋርያው ጳውሎስ ገላትያ ላይ እንደዚህ ይላል፣ አይሁድ ወይም የግሪክ ሰው የለም፣ ባሪያ ወይም ደግሞ ጨዋ ሰው የለም፣ ወንድም ወይም ደግሞ ሴትም፣ ሁላችሁም በክርስቶስ አንድ ናችሁ ይላል። ክብር ሁሉ ለጌታ ይሁን። ዛሬ ለዓለም እኛ መልእክት አለን። አንድነታችን በሌላ በምንም አይደለም፣ በሚበልጠው በክርስቶስ ኢየሱስ ስራ እኛ አንድ ነን። ክብር ለጌታ ይሁን። እግዚአብሔርን እናመሰግናለን። ስለዚህ ይሄ አንድነታችንን ሴሌብሬት የምናደርግበት፣ አንድ ያደረገንን ጌታ የምናይበት፣ አብረን የምንወስድበት እራት ነው። ሁለተኛው ይሄ ለመታሰቢያ አድርጉት ጌታ ስላለ የጌታ መታሰቢያ እራት እንደሆነ አትዘንጉ። ምዕራፍ 11 ቁጥር 24 ላይ ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም ደግሞ እንካችሁ ብሉ፣ ይህ ለእኔ የሚሆን ስጋዬ ነው፣ ይህን ለመታሰቢያ አድርጉት። እንዲሁም ከራት በኋላ ቁጥር 25 ላይ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ክዳን ነው፣ በጠጣችሁ ጊዜ ሁሉ ይህንን ለመታሰቢያ አድርጉት አለ። ስለዚህ አንድነታችንን የምናስብበት ራት ነው። ሁለተኛ ደግሞ ጌታ ለኛ ያደረገውን ነገር የምናስብበት ራት ነው። ምንድን ነው የምናስበው ካላችሁ ትላንትና ጌታ ያደረገውን፣ ዛሬ እያደረገ ያለውን፣ ነገ ሊያደርግ ያለውን በሙሉ የምናስብበት ጊዜ ነው። ምንድን ነው ያደረገው? በመስቀል ላይ የተሰራውን። ምገርማችሁ ጥምቀትም ቢሆን ይውላችሁ፣ ወደ ውሃ ውስጥ ስንገባ ከክርስቶስ ጋር ላለፈው ኃጢአተ ማንነተ ሞች አለው። ስንወጣ ደግሞ በጽድቅ ለሱ ለመኖር ከእሱ ጋር ደግሞ ተነስቻለሁ ብለን ነው የምንመሰክረው። የጌታ እራትም ደግሞ ከዛ የተለየ ሀሳብ የለውም። ለሞተልን ጌታ ለመኖር እሱን እያሰብን ለመኖር ይሄንን ሴሌብሬት የምናስብበት ሰዓት ነው። ይሄ ሰዓት ምንድን ነው የምናስበው ሞቱን ካላችሁ፣
እኛን ለማዳን ጌታ የመጣበትን መንገድ የምናስብበት ጥሩ ጊዜ ነው። ትልቁን የእግዚአብሔርን ፍቅር የምናስብበት ጊዜ ነው። አምላክ ሆኖ ያለ እንዴት በሰው ምሳሌ ተገኝቶ ከሰውም ደግሞ የባሪያን መልክ ይዞ እንዴት በዚህ ምድር ላይ መከራን ስለኛ እንደተቀበለ እናስባለን። እንዴት በጴንጤናዊ ጲላጦስ ዘመን መከራን እንደተቀበለ እንደተሰቃየ ኃጢአት የማያውቀው ጌታ እኛ በሱ የእግዚአብሔር ጽድቅ እንድንሆን እንዴት ስለኛ ኃጢአት እንደሆነ እናስባለን። በኋላ ከዚህ መልእክት በኋላ የምንዘምረው አንድ መዝሙር አለና መታቆት መዝሙር ነው። ስንኙን ግን እንላምብበው እንዳንረሳው ለመታሰቢያ የተዘጋጀ ማይድ ስለሆነ ይሄን መዝሙር እስቲ አስቡት። በኋላም ስንዘምር እንደምገባ ታስባላችሁ። አንዱን ስንኝ ብቻ ነው በኋላው። ይረሳኛል ወይ ያ የጣር ጊዜ መድኃኒቴ የተሳለቁበት ከመስቀል ውረድ ራስህን አድን እያሉ ጠላቶቹ ሲያሾፉበት ጨለማ ውጦን የነበረውን እኛን ለማዳን ከክብሩ ወርዶ የዓለም ኃጢአት ያስወገደውን ታላቁን መድኃኒን ነፍሰ አትረሳውም ይላል። እንዳንረሳው እግዚአብሔር ይርዳን። ሰው ልጅ በቃ መቀስቀስ ያስፈልገዋል። የሚገርማችሁ ነገር እንዲህ አይነት ስራ የተሰራልን ሰዎች ሆነን እያለን እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል የሚል ሰው ዛሬ እግዚአብሔር እንዴት በትልቅ ፍቅር እንደወደደው ሲያስብ እግዚአብሔርን ያመሰግናል። ሁለተኛ ይሄ የተደረገው ነገር ነው። ጌታ ኢየሱስ ክርስቶስ ሞቶ እኮ አልቀረም። ጌታ ኢየሱስ ክርስቶስ የተነሳ ጌታ ነው። ስለዚህ ትንሣኤውንም ደግሞ እናስባለን። በአማርኛ መታሰቢያ ነው የምለው። በእንግሊዝኛ እዛ የጌታ ራት ዕቃ የምንሰጥበት ጠረጴዛ ላይ የተጻፈ አለ። ለእሱ ሪመምበራንስ ሜሞሪያልና ሪመምበራንስ ሁለት እንግሊዝኛ ቃላት ናቸው። ሁለት ትርጉም አላቸው። ብዙ ታላላቅ ሰዎች ሞተዋል። ታሪካቸውን በጣም የምናነባቸውና የምንወዳቸው ሰዎች ሞተዋል። ለእነሱ ሐውልት ለምሳሌ ተሰርቶ ሊሆን ይችላል። ኢኒዝ ሪመምበራንስ አይባልም። ምንድን ነው የሚባለው? በቃ ለእሱ ሜሞሪያል። ለምን ፕሬዚዳንት ሊንከን አይሆኑም? ለእሳቸውም የተደረገው ሜሞሪያል ሐውልት ነው የቆመላቸው። ለምን? ጥሩ ስራ ሰርተዋል፣ ሞተዋል፣ አልተነሱም። ስለዚህ ሜሞሪያል ነው እንጂ ሪመምበራንስ አይደለም። የኔና የእናንተ ጌታ ግን ሞትን ድል አድርጎ የተነሳ የትንሣኤ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። መነሳቱ ምን ትርጉም አለው ካላችሁ ትንሣኤውን የመሰከሩ ሰዎች ታሪክ ሁሉ ተመልከቱ። የሚያዝኑት ተጽናኑ፣ የሚያለቅሱት በጣም ደስ አላቸው፣ ተስፋ የቆረጡት ተስፋቸው ታደሰ፣ የመኖር ትርጉም የጠፋባቸው እንዴት አቅም እንዳገኙ የኢየሱስ ክርስቶስ የትንሣኤው ኃይል በሚያምኑ ሰዎች ሕይወት ውስጥ ይሠራል። ገላትያ ምዕራፍ 2 ቁጥር 20 ላይ ሐዋርያው ጳውሎስ በጣም ከእኛ በላይ በብዙ ነገር የተፈተነ ሰው ነው። እንዴት ነው አቅም ልታገኝ የቻልከው ብትሉት እንደዚህ ብሎ ተናገረ። ከክርስቶስ ጋር እኮ ተሰቅያለሁ፣ እሱ ሲሞት አብሬው ሞቻለሁ። አሁን እኔ ሕያው ሆኜ አልኖርም ማለት የድሮ ጳውሎስ አይደለሁም። እኔ አሁን ሕያው ሆኜ አልኖርም። እሺ፣ እንዴት ነው የምትኖረው? ክርስቶስ ግን በእኔ ይኖራል። ክርስቶስ ግን በእኔ ይኖራል። አሁን በስጋዬ በምኖርበት ኑሮ የምኖረው በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት ነው የምኖረው ይላል። እግዚአብሔር የተባረከ ይሁን። እኔ ስኖርና በወደደኝ በክርስቶስ ኢየሱስ የምኖረው ኑሮ ሁለት የተለያየ ነገሮች ናቸው። ኃይልን በሚሰጠኝ በክርስቶስ ኢየሱስ። ቅዱሳን፣ ጌታ ከእኛ ጋር አለ። ኢየሱስ ክርስቶስ ሞቶ የቀረ ጌታ ሳይሆን ሞትን ድል አድርጎ የተነሳ፣ ይህንን ራት በምንወስድበት ጊዜ በመካከላችን ያለ ጌታ ነው። ክብር ለእግዚአብሔር ይሁን። ጳውሎስ ከመዳኑ በፊት እኮ ፈሪሳዊ ነበር፣ አሳዳጅ ነበር፣ ቤተ ክርስቲያን ያፈርስ ነበር፣ ቅዱሳንን ያስር ነበር፣ ብዙ ነገር ያደረገ ሰው ነው። በጣም ሰርፕራይዝድ ሆነው የገረመው ኢየሱስ ክርስቶስ ተሰቅሎ ሞቶ ተቀብሯል ነው እንጂ መነሳቱን አያውቅም ነበር።
በደማስቆ መንገድ ላይ ጌታ ሲገናኘው አንተ ማን ነህ ነው ያለው። በጣም አንተ ማን ነህ? እኔ አንተ ምታሳድደው ኢየሱስ ነኝ ነው ያለው። ለምን? የተነሳ ጌታ ስለሆነ። ክብሩ ሉለ ጌታ ይሁን። ዋው! ሕያው ከሆነማ ለዚህ ጌታ ምን እንዳደርግ ትወዳለህ አለ። ምሽን ተቀበለ። ከዛ ጊዜ በኋላ ይገርማቸዋል፣ እኔ አልኖርም ክርስቶስ በእኔ ይኖራል። እግዚአብሔር የተባረከ ይሁን። ይሄ የጌታ እራት ይሄን ኮንሽስ ያደርገናል። ሃሌሉያ! ለማንኛውም ነገር ነው የምላችሁ፣ ኑሮን ለመኖር፣ አገልግሎትን ለማገልገል፣ ልጆችን ለማሳደግ፣ ፕላን አድርጎ እቅዶ ለመስራት ከነ ጋር አለ ጌታ የምለው ነገር ተጨባጭ ያደርግልናል። ይሄንን የምናደርገው ጌታ ስለተነሳ ለመታሰቢያ ሞቱን እናስባለን፣ እንደገና ደግሞ ትንሣኤውን እናስባለን። ይሄ ብቻ ነው የምገርማችሁ ነገር፣ መምጣቱንም ምጻቱንም ዳግም ምጻቱንም እናስባለን። ለምንድን ነው ይህንን ያልኩት? ይህንን ህብስትና ይህን ጽዋ ወይም የጌታ እራት እስከ መቼ ነው የምንወስደው? ለዘላለም አንወስድም። ጌታ ይመጣል። ትልቁ የበጉ ሰርግ ይጠብቀናል። ከዛ በኋላ ይሄ ያቆማል። ጌታን ፊት ለፊት እናያለን። ጌታ እስኪመጣ ድረስ ነው የተባልነው። ስለዚህ ኢየሱስ ይመጣል። ሃሌሉያ! ጌታ ኢየሱስ ክርስቶስ ይመጣል። አሁን አስቡት፣ አንድነታችንን ሰለብሬት እናደርጋለን። ምንም አይነት ሰዎች ብንሆን፣ እውነቴን ነው የምላችሁ፣ ምንም አይነት ሰዎች ብንሆን፣ የተለያየን ሰዎች ልኖር እንችላለን። ወንድ የለም ሴት የለም ስል ጾታ የለም ሳይሆን ለልዩነት ምክንያት የሚሆን ምንም ነገር የለም። ክርስቶስ አንድ አድርጎናል ነው የምለው። ስለዚህ ይህንን ሰለብሬት እናደርጋለን። የአባቴ ልጆች ናችሁ፣ ወንድሞቼ ናችሁ፣ እህቶቼ ናችሁ። ይህንን በምናይበት ጊዜ ወገኖቼ፣ እኛ ዛሬም ቢሆን የሚጎትተን የዘር ልጓም ነው። በቃ ባዮሎጂካሊ ከኔ የተወለደ አጎቴ፣ አክስቴ እንደዚህ ነው ነው የምንቆጥረው፣ ያንን ነው እንጂ አጠገባችን በጌታ በኢየሱስ ክርስቶስ ጸጋ እንደኛ የዳኑ ኃጢአተኞችን ለማሰብ ትንሽ ይቸግረናል። ይህንን ጌታ ይርዳን። ይህንን ጌታ እንዲረዳን ያስፈልጋል። ሁለተኛ ደግሞ የምንወስደው ጌታን በማሰብ ነው። ሶስተኛ ደግሞ የምናስበው ሌላ ነገር አለ። የጌታን እራት በምንወስድበት ጊዜ ተልኳችንን እናስባለን። ለመሆኑ እዚህ ምድር ላይ ያለ ነው ለምንድን ነው? ይሄ ስጠፋብን ሁሉ ነገር አብሮ ይጠፋል። ለምንድን ነው ጌታን በተቀበልን ማግስት ለምን አልወሰደንም? ለምንድን ነው የኖር ነው? እኛም እዚህ ጋር የምንኖረው ለምሽን እንደሆነ የጌታ እራት ያሳስበናል። ምዕራፍ 11 ቁጥር 26 ላይ እንደዚህ ይላል፣ ይህንን እንጀራ በበላችሁ ጊዜ ሁሉ፣ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ሞቱን ትናገራላችሁ ይላል። እግዚአብሔር የተባረከ ይሁን። በቃ ዓለማችን አሁን በብዙ ጭንቅ ውስጥ ያለች ዓለም ናት። በሞቱ የተሰራ ነገር አለ። የኃጢአት ዕዳ ተከፍሏል። የጥል ግድግዳ ፈርሷል። ከእግዚአብሔር ጋር ታርቀናል። እግዚአብሔር የተባረከ ይሁን። ይህንን የማያውቅ ዓለም አለ። ይህንን ያልሰሙ ሰዎች አሉ። ለእነሱ የሚሆን የምስራች ያለው እኔና እናንተ ጋር ነው። ሉቃስ ምዕራፍ 2 ቁጥር 11 ላይ ኃይለኛ ጨለማ በነበረበት ጊዜ ጌታ ኢየሱስ ክርስቶስ በሥጋ ወደዚህ ምድር በመጣበት ጊዜ በሜዳ ያደሩ እረኞች ነበሩ ይላል። እና መልአክ መጥቶ የምስራች አላቸው። ታላቅ የምስራች ነግራቸዋለሁ፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ እርሱም ክርስቶስ ጌታ የሆነ ተወልዶላቸዋል። መድኃኒት ለምን ደግሞ ያስፈል? ለታመመ ዓለም ብቸኛ መድኃኒት። የዓለም ሳይንቲስቶች ዛሬ በጣም እየተሽቀዳደሙ ነው ያሉት። የራሽያ ሳይንቲስት፣ የእስራኤል ሳይንቲስት፣ የአሜሪካ ሳይንቲስቶች፣ ማን ነው ቀድሞ ምንም አይነት ሳይድ ኢፌክት የሌለው ጥሩ መድኃኒት ቫክሲን ሊያዘጋጅ የሚችለው ማን ነው? ሁለት ሳምንት፣ አንድ ወር፣ ማን ነው ቀድሞ የሚያቀርበው? በተገኘ ጊዜ ደግሞ ፕሮዳክሽኑ በቂ ነው ወይ? ለምን ዓለም በሙሉ ነው የታመመው። ላለው ለሌለው እንዴት አድርገን ነው የምናከፋፍለው የሚሉበት ጊዜ ነው። ይገርማችኋል፣ ይሄ ሲዝን እግዚአብሔር ያሳልፈዋል። ግን አንድ በሽታ አለ። ከአዳም ጊዜ ጀምሮ እስካሁን ያለ አንድ ትልቅ በሽታ አለ። ያም የኃጢአት በሽታ ነው የሚባለው። መድኃኒቱ በየትኛውም ፋብሪካ፣ በየትኛውም አዋቂ፣ በየትኛውም ጠቢባን ሊሰራ አይችልም። እግዚአብሔር ራሱ ከገዛ ክንዱ መድኃኒትን አዘጋጅቶልናል። አሌሉያ! እባካችሁ ይሄንን መናገር አለብን። እስቲ ሳይንቲስቶቹ ካገኙ በኋላ ቢደብቁት አይደብቁትም። ለምን? አንደኛ ለመሆን አትራፊም ለመሆን ሞቲቫቸውን ባላውቅም፣ ግን
በቃ እነዚህ ናቸው የዚህ ሀገር አዋቂዎች ናቸው ይሄን ነገር ያገኙት የሚባለው አንደኛ አስተዋውቃቸዋል ሁለተኛ ከገንዘብ ጋራ ይሄዳን ለማንኛውም ግን አይደብቁትም ልክ ባገኙ ጊዜ እንደውም ሳይደርስ ዜና ያሰራጫሉ የምስራች ተገኝቷል መዳኒት እነና እናንተ ግን ጋር መዳኒቱ አለ እኛ ጋር ደግሞ መዳኒቱም ሰርቷል አረ ክብር ለጌታ ይሁን ሃሌሉያ ነፍሳችን ታውቀዋለች ወደ ጌታ ስንመጣ የት ቦታ ነበርን ጌታ እንዴት አገኘን እንዴት አድርጎ አዳነን ምን ተሰማን ካላችሁ የብዙዎቻችን ሱስ በየትኛውም አይነት አለ አይደለም ህክምና ሳይሆን ከኛ ላይ እግዚአብሔር በክርስቶስ ኢየሱስ እንዴት እንደጣለልን ሁላችንም እናውቃለን ክብር ለጌታ ይሁን የእግዚአብሔር ልጆች ናችሁ ይልና እንደሆንን ደግሞ ውስጣችን ይመስክርልናል መንፈሳችን ይመስክርልናል ክብር ሁሉ ለጌታ ይሁን ታዲያ ይሄንን እንናገራለን ከረሳንስ እንደዚህ አይነት ራት ስንሰበሰብ አብረን በመንወስድበት ጊዜ የእግዚአብሔር ቃል ያሳስበናል ባካችሁ ጌታ ዳግም እስኪመጣ ድረስ ሞቱን ተናገሩ ኢየሱስ ያድናል ኢየሱስ ይወዳሃል እንበል ይሄ የጥቂት ሰዎች ስራ አይደለም የሁላችንም ስራ ነው ያ ኃጢአተኛው ሰው ቅድም ያነበብነው ሉቃስ 18 ላይ የነበረው ይሄን ከተረዳ እርግጠኛ ነኝ እየሮጠ ሄዶ ለሁሉም የምስራች በቃ የምስራች ይናገራል ፈሪሳዊው ግን ለምዶታል ከዛ ወጥተን በእውነት የተቀበልነው ጸጋ የእግዚአብሔር ጸጋ ባለጠግነት ከተረዳን ለሌሎች ደግሞ እንድናስተላልፍ አደራ ልላችሁ ፈልጋለሁ ሌላው መንፈሳዊ ህይወታችንንም የምናስብበት ሰዓት ነው ሁሉ እንደ ሮጥን አይደለም ታውቃላችሁ አሁን ለምን እንደ ቫይረሱ የበዛው ሲባል ምክንያቱም ጥንቃቄ አቁመናል ድሮ እንጠደቀቅ ነበር አሁን ትተዋል ድሮ አንገናኝም ሰው ተመሰብሰብ ጀምሯል ብዙ አይነት ሐሳቦች ይመጣሉ ስለዚህ ለመናገር ፈልጌ አይደለም ስለ መንፈሳዊ ህይወታችን ግን እስቲ እናስብ እንዴት ነው ያለ ነው መቼ ነው ቆም ብለን እንዴት ነኝ ከጌታ ጋር እሱ ቅዱስ አምላክ ነው እኔ ቅዱስ እንደሆንኩ እናንተ ደግሞ ቅዱሳን ነው የሚለን ሁሉ ጊዜ ለማድ የሆነብንና ከሰኞ እስከ ሰኞ ሳናርፍ ራሳችንን ሳንመረምር የምንሮጥበት ጊዜያቶች አሉ ወደ ጌታ ራት በመንመጣበት ጊዜ ግን የግድ የት ጋ ነው ያለውት ማለት መቻል አለብን ምን ይላል እግዚአብሔር ቃል ከዚህ አንጻር ህይወታችንን ከማሰብ ከመመርመር አንጻር ስለዚህ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም እዳ አለበት ሳይገባው ይላል ሳይገባው ለሁሉ አይደለም ይሄ በነገራችን ላይ በጣም ስሙኝ የጌታ ራት ሁሉ ሰው አይወስድም ጌታ ራሱ ከደቀ መዛሙርቶቹ ጋራ ነው ፋሲካ የበላው ና መጨረሻ ወደ መስቀል ሊሄድ ሲል ይሄንን ጊዜ ናፍቀ ነበር ከናንተ ጋራ ይሄንን ፋሲካ ሊበላ ነው ያለው ከነሱ ጋራ ነው የበላው በክርስቶስ የመስቀል ስራ አምነው ለዳኑት ነው ማለትም ወንጌል ላይ ለምሳሌ አንድ ስፍራ እናንተ እኔ ላምብብስቲ አንድ ዮሐንስ ወንጌል ምዕራፍ 6 ላይ እነማን ናቸው ይሄንን የሚወስዱት የሚለውን ዮሐንስ ወንጌል ምዕራፍ 6 ቁጥር 51ን ካወጣችሁ ጥሩ ነው ካልሆነም እኔ አነባለሁ ታውቃላችሁ በጣም በመድረ በዳ ጌታ ኢየሱስ ክርስቶስ 6000 ህዝብ የመገበበት ጊዜ ማለት ነው ብዙ እንጀራ የተረፈበት ጊዜ ማለት ነው ከዛ በኋላ በጣም ተገረሙ የሚከተሉት ሰዎች በሙሉ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ከሰማይ የወረደ ሕያው እንጀራ እኮ እኔ ነኝ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ ስለዚህ ኢየሱስ እንዲህ አላቸው እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የላችሁም ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት አለው እኔም በመጨረሻ ቀን አስነሳዋለሁ ስጋዬ እውነተኛ መብል ደሜም ደግሞ እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል እኔም በርሱ ኖራለሁ ሕያው አብ እንደላከኝ እኔም ደግሞ ከአብ የተነሳ ሕያው እንዲሆን እንዱ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል ከሰማይ የወረደ እንጀራ ይሄ ነው አባቶቻችሁ መና በልተው እንደሞቱ አይደለም ይህንን እንጀራ የሚበላ
ለዘላለም ይኖራል አለ። ስለምን ነበር የምናገረው? ስለ ራሱ ስጋ ነበር የምናገረው። በመስቀል ላይ በሱ ስለማመን ነው የምናገረው። ኦሬዲ ይሄንን ወስደናል። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን በተቀበልን ጊዜ ጌታ ኢየሱስ ክርስቶስ የሞትን ዕዳ በመስቀል ላይ በስጋው እንደከፈለልን አምነናል ማለት ነው። ያመነውን ነገር ደግሞ አሁን አንድ ላይ በመንመጣበት ጊዜ ከጽዋውም ስንጠጣ ከህብስቱ ስንበላ በስጋውና በደሙ ያገኘንን በዛነት እናውጃለን ማለት ነው። ታዳ ወደዚህ አይነት ኤክስክሉሲቭ ወደ ሆነ ማለት ነው። ወደዚህ ራት በመንመጣበት ጊዜ በምን አይነት ሁኔታ ነው የምንወስደው? በአማርኛ መጽሐፍ ቅዱስ ላይ በሁለቱም ትርጉም ሳይገባው ይላል። በእንግሊዝኛ ግን ላምብበው፣ አንድ ጥቅስ ብቻ ላምብበው። Whoever therefore eats the bread or drinks the cup of the Lord in an unworthy manner ይላል። እንግዲህ ራት ቤታችንም ስንበላ የምትጠበቅብን ስርዓቶች አሉ። ወርዚ ማነር አለ፣ አንወርዚ ማነር አለ። ለምሳሌ ጌታ ከደቀ መዛሙርቶቹ ጋራ የመጨረሻ ፋሲካ ሲበላ በማይገባ ሁኔታ የበላ ሰው አለ። ማን ነው? ያስቆርቱ ይዳ ያውቀዋል። በኋላ ወጥቶ ተስማምቶ እንደመጣ ጌታም ደግሞ አውቀዋል። ግን በድፍረት አብረህ ነኝ ብሎ ይበላ ነበር። ጴጥሮስ ደግሞ ከትንሽ ጊዜ በኋላ ይክደዋል። ግን እንደዛ አልነበረም። ጴጥሮስ የሚሆነውን ነገር አያውቅም ነበር። በኋላም ደግሞ በተረዳ ጊዜ መራራ ለቅሶ አለቀሰ ይላል። ስለዚህ ሁላችንም እንደው ፍጹማንን ማለት ሳይሆን እስከምናውቀው ድረስ ከአጢአት ጋር ተስማምተን የምንወስደው እራት አይደለም። ሳይገባው የሚበላ እና የሚጠጣ የጌታ ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልምና ይላል 11:30 ላይ። ስለዚህ በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ፣ አያሌዎች ደግሞ አንቀላፍተዋል። ይሄን ህብስት ስንወስድ እንደው በቃ አንድ ሰዎች ያዘጋጁት ወይም ከሱቅ ተገዛ ወይ እንደዚህ በሚል አይምሰላችሁ። እውነት ነው፣ ሰዎች ያዘጋጁት ሊሆን ይችላል፣ ወይን ጭማቂ ሊሆን ይችላል። ነገር ግን በምንወስድበት ጊዜ በጌታ ስም ስለምንወስድ እግዚአብሔርን አክብረን በአምልኮ ስለሆነ የምንወስደው እንደ ቀላል ማየት የለብንም። ካከበርንም ትልቅ በረከት አለው፣ ካላከበርንም ደግሞ ፍርድ አለው ይላል። ስለዚህ ብዙዎች ታመዋል ይላል። ይህን ባለ ማድረጋቸው። ስለዚህ የዛሬውን የእግዚአብሔርን ቃል ሰምተን በእውቀት መውሰዳችን በጣም በጣም ትልቅ ነገር ነው ብዬ ነው የማስበው። ምዕራፍ 11 ቁጥር 31 ላይ ራሳችንን ብንመረምር ግን ባልተፈረደብን ነበር ይላል። ስለዚህ ይሄ ጊዜ ራሳችንን የምንመረምርበት ጊዜ ነው። እንዴት ነው ግንኙነት ከእግዚአብሔር ጋር ከሰዎች ጋር? ምንድን ነው እዚህ ጋር የቋጠርኩት ነፃ ሊወጣበት የሚገባ እያልን በጣም እንድናስብ ያስፈልገናል። አምስተኛና የመጨረሻው ደግሞ ይሄ የምስጋና እራት ነው። በጣም ሴሌብሬት የምናደርግ እራት ነው። ጌታ ኢየሱስ ክርስቶስ አልፎ በተሰጠባት ሌሊት ቁጥር 24 ላይ እንጀራን አንስቶ አመሰገነ ይላል። እግዚአብሔር የተባረከ ይሁን፣ ቆርሶ ምንካችሁ ብሉ አለ። መቼ ነው ይህንን ያለው? አልፎ በምሰጥበት በዛች ሌሊት። ወገኖቼ ጌታ ኢየሱስ ክርስቶስ ይኸው የመጨረሻ የጭንቅ ሰዓት የመጨረሻ ደቂቃ ስለ ራሱ አልነበረም የሚያስበው፣ ክዳኑን ነው ያስበው። የአዲስ ክዳን ከእኛ ጋር ከልጆቹ ጋር አልፎ በሚሰጥባት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶ ምንካችሁ ብሉ። ይህ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ክዳን ደም ነው ብሎ ሰጣቸው ይላል። ስለዚህ አመሰገነ ይላል። እግዚአብሔርን በጣም የምናመሰግንበት ሰዓት ነው ይሄ ሰዓት። እንዴት እግዚአብሔር እኛን እንደወደደ የእግዚአብሔርን ፍጹም ፍቅር የምናስብበት ሰዓት ነው። እግዚአብሔር ምንም ያስቀረብን ነገር የለም። ሃሌሉያ! የእግዚአብሔርን ትልቅ ፍቅር ከእውነታ ጋር ያልተያዘ አጋፔ ፍቅር ሲባል ሰምታችኋል። የእኔ እውነታ የማይወስድ ነው፣ እንደ ወንዝ የሚፈስ የእግዚአብሔር ፍቅር እኛን እንዴት እንዳገኘን እያሰብን በምስጋና የምንወስድበት ጊዜ ነው። እነዚህን አምስት ነገሮችን ልድገምና ከዛ በኋላ ወንድሜ ዝራ ወደዚህ ይመጣል፣ በጸሎት እንሆናለን። ሰዓቱ ሲደርስ አንድ ላይ ነው የምንወስደው። አሁን ይሄ የጸሎት ጊዜ ነው። ቤትም ያለን ትንሽ ጊዜ እንድትወስዱ አደራላችሁ ፈልጋለሁ። ምንድን ነው የምናስበው በዚህ ጊዜ? አንደኛ
በክርስቶስ ኢየሱስ ያለንን አንድነት እናስብበት ጊዜ ነው። ምንድነው እናስበው? ሌላ ሞቱን ትንሳኤውንና ዳግመኛ መምጣቱን። ኢየሱስ ይመጣል። ኢየሱስ መምጣቱን ምጻቱን እናስብበት ጊዜ ነው። ምንድነው እናስበው? የተሰጠንን የወንጌል አደራ የምናስብበት ሰዓት ነው ይሄ ጊዜ። ሌላ ምንድነው እናስበው? የገዛ ህይወታችንን ነው እናስበው። ኑሯችንን፣ እርምጃችን ከጌታ ጋራ ያለን የቅድስና ህይወታችን ምን ይመስላል? በድፍረት የምንወጣ የምንገባነን ወይስ እግዚአብሔርን በማክበርና በመፍራት ነው የምንወጣው የምንገባው? በመጨረሻ ደግሞ ይሄ በምስጋና የምንወስደው ራት እንደሆነ ማሰብ አለብን። እግዚአብሔርን ማመስገን አለብን። ከጌታ ወዶናል። አንዳንዶቻችን አለ አይደለም 38 ዓመት ሽባ የነበረና ፈውሱን የሚጠብቅ ሰው መዳን ትፈልጋለህ ወይ ሲባል እኔ እኮ ሰው የለኝም ነው ያለው። አንዳንዶቻችን ሰው የለንም ልንል እንችላለን። ከሁሉ የሚበልጥ ከወንድም የበለጠ የምጠጋጋ ወዳጅ አለን። ይህን እያሰብን ራሱን የሰጠን በቃ መልካም እረኛ፣ ሙያተኛ አይደለ፣ ነፍሱን ስለኛ ቤዛ አድርጎ የሰጠ ጌታ አለልን። እግዚአብሔር የተባረከ ይሁን። እግዚአብሔር አለልኝ እያል ስንጀምር እግዚአብሔር ያደረገውን ነገር ነው የምናስበው። እግዚአብሔር አምላክ አብዝቶ ይባርካችሁ።